In there while the let's scam and same and there while killing Lib once I rega and that again so fairly gone. Ma so è una legge, come te l'hai detto? So far non si rasma pigne, what the hell? Niente so far. Quando vuole. Vieni da me, cosa? No, sorry, sti. Andrò a sognare. In there while the let's scam and same and there while the let's Lev once I regal, attack himself a lego. Kuchu konu kere entuna. Kuchu ma. Eh? Ali Rutsi? I'm just a fuss. Rasta wa kawai. Malata. Kuchu ma. Kuchu ma. Kuchu ma. ነገር ያላት እናቃለን እኛ ነገር ያላት እንትን እናቃለን መኪናው ደስላሽ ገና ሳለ አ ባይ ዘ ዌይ ኢንስታግራም ላይ እንትን የመኪና መረጣ ብሎ ለቋል ፍርሽ የመኪና ካላወቀው ሚስተም ይመርጥ ነው ይመስል ሞዴሉን ካላወቀው ተመታል ያለቀ ማራይ ለሊዮ ከፈቶሽ ከፈቶማ ሊዮ አንዴው እንደዚህ ሪአክት ለናረገ የመጣ ነው መኪና ላይ አይደለም የሙዚቃ ቪዲዮ ነው መኪናው የቪዲዮ አንዳካል I'm sorry. No. Salam, salam, salam. How is you? Was it after the sign? Why the fuck? አንተ ከመቼ ነው በቆሎ እየበላን አንሰራላችሁ እንድክሬ አውስ የኔክስት ቪጂስ ተገዛለው በቆሎ ግዛ ጥበስ ምንድን ነው ግን አሪፍ ይባሉ በቆሎ የንተና ዳሪሎ ዳሪ ከጨው ማርክ ያጫሽ ከጨው ማርክ ዝናብ እየዘነበ ነው ዛሬ የመጣ ነው በልጅ ሚካኤል አዲስ የሙዚቃ ቪዲዮ audio no mamae no mamae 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 no ta no mamae ah shola mama mamae mamae aun entena tedio demo le shola yezefnal ta bilo yitabaka shola e video tal biyasfal buki kirtal yasqal ngatul shi ውጭ ሀገር ድዳ ሰጣሉ አለች ይሄ ማለት የምር አሜሪካ ውስጥ ድንጌ ነው ያሞቁ ሰዎች ማለት ነው ደግሞ ሰርማለሁ በጊዜ ምንድን ማስጣት ምንድን ነው ምንም አታዝገውይን በወሻል ያስበላን ነው ላይክ ወጫ ስንበል የሆነ ነገር አስደግፈው ማርያም ቪዲዮ ላይ ግን ሻት ምንም ደስ አይልም እንዲህ እንዲህ ስንመላለስ ከግንብ ግንብ ሙሻታ ፈቶ ፈርተው ነው ምንላስደግፈው ራስ ተደግፈው ቁምኛ ሪአክስ ሲጨርስ እንነግራለን እናት ብር ማስደግፈ ያረከ አላጣው ችግር የለው ማርያምና እንደምትበታይ ማርያምን ሲያስጠላ ምን አይነት ቀልድ ነው መቀልድ? አይ የሆነ ነገር አስደግፈው ማርያምን ቆይ ደና ነገር መስራት አትችል ማለት እኮ ለምን ቆምክ እኮ አሁን እዴ ደብል ተቀምክ ምን ከተፈሽ ምን ከተፈሽ ያው በኔ ጣልስ በኔ ጣልስ ስዋግን እኮ አላችሁ ልጅ ወዴ አይቀበልም ማለት ነው ነው ልጅ እንትን ቃል ወሰደ ነው ኩራት ማቴ ሻት ለነላት እንችላለን ይሄ ባለፈው ከተማ አረ እንዴ አሁን እንት ነው ይሄ ካሊፎርኒያ ነው
Shelby Cobra no way the ኢትዮጵያ ሲል አባቱ ነው የሚያምረው መኪናው አይ ልጅ ሚካኤል እዚህ ሚለቃቸው ክሊፖች ላይ ብር ያወጣል ያስታውቃል እንዴት ያውቃል ማራ ነው እኔ ስም ብር እንደፈጀ አስቦ የሆነ ሙቪ ሲያልቅ ነገር ነው የሚመስለው አይ ወገን ቆይ መጨረሻ ነው ወሮ ኳሊቲ ጥርጥር የለው ማራየም ጥርጥር የለው ይጣብ ያወራ አይደል? አንተ አስፋልት ላይ ግሪኒሪ ያላችሁ You're right. ማርያም ለምሬ ነው በጣም እንትን ይመስላል እንጂ ትንሽ ሲም ያለው አዎ ልክ ነሽ እሱ ብቻ ነው ልክ ነው አዎ ልክ ነሽ አይ ሲጀመር ምንም ስቶሪ አለው ስቶሪ ምንም ኢሜጅ ብቻ ነው ኢሜጁም አሪፍ ነው መጀመሪያ እና ካሊፎርኒያ በጣም ናፍቀኝ ነበር እሷን ማሳየኝ አንቺ ጋር አይደል አይ ነው ሀገር ይናፍቀኛል ሀገርም እንደዚህ ይናፍቃሉ እኮ የተባለው እኮ አሁን ለምሳሌ ያ የመጀመሪያው ክሊፕ ምንድን ነበር? እዚህ አዲስ አበባ የተሰራው እሱ አንደኛ ቪዲዮ እሱ ቆጭ እንቅላት ላይ በቃ ይቀራል የሆነ እንትን አለው የሆነ ኮንተንት አለው ሁላ እና ሁለቱ ግን ውጪ የሰራቸው ኩልኩል ነው በቃ እንትን ነው አሁን ውጪ ስለሰራው ችግር የለውም ነው ይመስለው ያማ እጨል እንደሰው ወጣቀኝ ከዚህና ያ ያረቀው ክሊፕ የተሻለ ጋዜጣ ያለበት አረሱሽ አረ ያ አይ ተመጣጣ ያው ማለት ያ በጫይ በቃ ያ ከዚህ ማረመ ናንዬ ነው አንደኛ እሱ አንደኛ ነው እሱ ተረተረ እስካሁን ከሰው ናንዬ ማለት ኦል ስታይል እሱ አንደኛ ቪዲዮ አጀማመሩ አሪፍ ነበር አዎ ዛጋ ሲያዩ አጀማመሩ አዎ ይሉት ስልክ ሲቀበል በደንብ እሷን ስቶሪ አንብያለሁ አሁን እሷን ቢብትለውና በጠፊ ብመጣ ከዛ እነሱ ጋር እየተሯሯጡ ሲመጣ እኔ ደግሞ የሆነ የጋር ግትን ምናምን ጠብቄ ነበር እያያዙታል የአንድ ሰዓት ከ30 ክሊፕ ልታደርገው ነው እንዴት አያችሁት እናንተ እንደኛ ኖ ሪያክሽናት ኮመንት ላይ ስቃር ጉዳይ ላይክ ሼር ኮመንት ሰብስክራይብ እንዳረሱ Ciao. Ciao.